ዛሬ ደግሞ የምናየው የሚሆነው እንዴት አድርገን ቴክስት ቪው ሰርች እንዴት እንደምንሰራ ነው። ለምሳሌ እነዚህ ቴክስት ቪው ናቸው። እነዚህን ቴክስት ቪው እንዴት ያለምንም ሶርስ ዳይሬክትሊ ያለ ተጨማሪ ኮድ እንዴት ስኬቸርን ብቻ በመጠቀም ሰርች እንዴት እንደምንሰራለን እናያለን። ይሄው እንደምታዩት እንደዚህ አይነት አሪፍ ሰርች እንዴት እንደምንሰራ አፕሊኬሽኖችን ላይ እናያለን ማለት ነው። እሺ ወደ ስኬቸራችን እንሂድና ይሄን ቪዲዮ ላይክ ሼር እያደረጋችሁ እሺ አፕ ክሬት እናደርግና እንገባለን። እኔ ኦልሬዲ ድጋሚ እንዳይሆንብኝ ቴክስት ቪዎቹን እነዚህ ቴክስት ቪው ነው የተጠቀምኳቸው። እነዚህን ማየት እንችላለን። ሁሉንም ያው እንደምታዩት ነው። ሁሉም ቴክስት ቪው ናቸው እና አንድ ላይን ተጠቅሜያለሁ። ላይን ቨርቲካል ነው። እሱም ዊድዙን ማች ፓረንት ማድረግ ነው። ከዛ በኋላ ቴክስቶቹን የፈለግነውን ቴክስት እናስገባለን ማለት ነው። እነዚህ እንደምታያቸው ነው። ቴክስቱን የፈለግነውን እናስገባለን። እዚህ ጋር አንዱን ቴክስት ቪው የሚለውን መርጠን እዚህ ጋር አዳርግተን ከዛ ሳይዙን እንደፈለግነው በማድረግ እንደፈለግነው ቴክስቱን ሳይዙን በማስተካከል እዚህ ጋር ኤዲት በማድረግ ኔሙን ምናምን ከዛ እንደዚህ እናደርግና በመቀጠል ኤዲት ቴክስት የሚለውን እናስገባለን። ከዛ ኤዲት ቴክስቱንም እንደዛው ሳይዙን እናስተካክለዋለን። ዜን ሳይዙን በመቀጠል ሂንት የሚለው ላይ እንገባና እዛው ወደ ጎን አድርገን ሂንቱን ሰርች ብለን እናስገባለን። ዜን እዚህ ጋር ዊድዙን ትንሽ ሙሉ እንዲሆንልን እንደፈለግነው ማድረግ እንችላለን። እነዚህ ዛሬ ዋናው ነገር ኢቨንት ላይ ሄደን የምናስገባው ኮድ ነው። ዜን በመቀጠል ሞር ብሎክ የሚለውን እዚህ ጋር ክሊክ እናደርግና ብሎክ አድ እናደርጋለን። ከዛ እዚህ ጋር ያለችዋን የፕላስ አይከን ነክተን ፋብ አይከን ነክተን አድ እናደርጋለን ማለት ነው። ለብሎኩን የምንስጠው ዜን በመቀጠል እዚህ ጋር አድ ቫሪያብል የሚለውን ይሄንን ክሊክ አድርገን ከዛ በመቀጠል ቪው ላይ እንሄድና ቴክስት ቪው የሚለውን አድን ክሊክ ካደረግን በኋላ በመቀጠል እዚህ ጋር ኢንተር ቫሪያብል ኔም የሚለው ላይ ኔም እንሰጠዋለን ማለት ነው። እኔ ቴክስት እለዋለሁ። ቴክስት ቪው ልበለው። ከዛ አድ እናደርጋለን። ይሄን እንደጨረስን በመቀጠል ኢንተር ሌብል ቴክስት የሚል አለ። እሱ ላይም አድ እናደርጋለን። ኔም እንሰጠዋለን። እኔ ፋይል እንለዋለሁ። ዛይንም አድ እንላለን። በመቀጠል እዚህ ጋር አድ ቫሪያብል ላይ እንገባና ከዛ በመቀጠል ቫሪያብል የሚለውን ክሊክ እናደርጋለን። ዜን ስትሪንግ የሚለውን አድ ካደረግን በኋላ እዚህ ጋር በመቀጠል ኢንተር ቫሪያብል ኔም የሚለው ላይ እንሄድና እዚህ ጋር አድ እናደርጋለን ማለት ነው። ስትሪንግ ልበለው። እናንተ የፈለጋችሁትን ኔም መስጠት ትችላላችሁ። እዛ አድ እለዋለሁ። እሺ አሁን ጨርሰናል። ይሄው የሰራነው ብሎክ ይሄን ይመስላል። አሁን ቀጥታ አድ ብለነው ከዛ ሴቭ አድርገናል። በመቀጠል እዚህ ሰርች የሚል የሰራነው ብሎክ ላይ እንገባና ከዛ በኋላ እዚህ ጋር ያለውን ፋብ አይከን ነክተን ኮንትሮል ላይ እንሄዳለን። ዜን የሚለውን ብሎክ እንወስዳለን። ኦፕሬተር ላይ እንሄድና አንድ ኮንቴን የሚለውን ብሎክ እንወስድና በመቀጠል ፊደሎቹን እዛ ጋር ሰርች እንዲደረግልን የመጀመሪያውን አልፋውን የተጠቀምነው ፊደል በምንድነው በአፐር ኬዝ ነው በሎወር ኬዝ የሚለውን እንላለን እንመርጥለታለን። እኛ በአፐር ኬዝ ነው። ሁለት ኦፕሬተር ያስፈልጉናል። ሁለት እንወስዳለን። በመቀጠል ደግሞ ቪው ላይ እንሄድና እዛ ላይም ጌት ቴክስት የሚል እንወስዳለን አንድ። ዜን በመቀጠል ሴት ቪዚብል የሚል ብሎክ እንፈልጋለን። ሴት ቪዚብል ይሄው እሱ ሁለት ያስፈልገናል። ሁለት እንወስዳለን ማለት ነው። ዜን በመቀጠል አፐር ኬዝ የሚለውን እዚህ ላይ እንገጥማለን። አንድ ላይ እናያይዛቸዋለን ብሎኩን ሁሉ። ከዛ በኋላ እዚህ ጋር እዚህ ጋር ያለውን ስትሪንግ እናመጣና እዚህ ጋር እነዚህ ነው የምንጠቀመው በቀጣይ። እቺን ስትሪንግ የሚለውን እንወስድና እዚህ ጋር እዚህኛው ብሎክ ላይ ከዛ ቴክስት ቪው እዚህ ጋር እነዚህን ሴሌክት ማድረግ የለብንም ማለት ነው። ምንድነው የምናደርገው እዚህ ጋር ቴክስት ቪው የሚለውን ብቻ እየመረጥን ነው አንድ ላይ የምናደርገው ማለት ነው። ይሄንን አንድ ላይ ካደረግን በኋላ በመቀጠል እዚህ ጋር ቪዚብል እንድለታለን። ሴሌክት አድርገን ምርጫውን እዚህ ጋርም ደግሞ ጎን የሚለውን እንመርጥለታለን ማለት ነው። እሺ ጨርሰናል። ይሄንን አሁን አንድ ላይ እናያይዛለን ማለት ነው። በመቀጠል ይሄን ሴቭ እናደርግና ኢቨንት ላይ እንዳለን ቪው የሚለው ላይ እንገባለን። ቪው የሚለው ላይ ከገባን በኋላ እዚህ ጋር ያለችውን የፋብ አይከን ነክተን ፕላስ እናደርጋለን ማለት ነው። የምናደርገው ይሄኛው ይሆናል። ኦን ቴክስት ቼንጅድ የሚለውን ክሊክ አድርገን አድ እንለዋለን። በመቀጠል ወደ ውስጥ እንገባና ከዛ ሞር ብሎክ የሚለው ላይ እንሄድና የሰራነው ብሎክ ይመጣልናል። እሱ የሚያስፈልገንን ያህል እንወስዳለን። የጻፍነው ቴክስቱን የጻፍነውን ያህል
ከዛ ይችኛዋን በማምጣት እዚህ ጋር ያለችዋን በማምጣት እዚህ ነጩ ቦክስ ላይ እናስገባለን ማለት ነው። ከዛ የምንፈልገውን ያህል ኮፒ በማድረግ ማብዛት እንችላለን ማለት ነው ቀላሉ። እሺ አሁን አንድ ላይ ሁሉን ገጣጥማቸዋለሁ። ከዛ አሁን መርጥለታለሁ ማለት ነው። ቴክስቱን መርጥለታለሁ ማለት ነው። ቴክስት ቪው 1 ቴክስት ቪው 2 አሁን ሁሉንም መርጥለታለሁ ማለት ነው አንድ በአንድ። ይሄን ዩቲዩብ ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ ቤተሰብ እንድትሆኑ እላለሁ። ሀሳብ አስተያየትም ካላችሁ በኮሜንት ቦክስ እንድታሳውቁኝ፣ እንዲሁም ቴሌግራማችን ላይ በመቀላቀል አንዳንድ ነገሮችን መወያየት እንችላለን። እሺ የተረፈውን እናጥፋው። እሺ ጨርሰናል። አሁን ይሄንን የሰራነውን ፕሮጀክት ረን አድርገን እናየዋለን ማለት ነው። እሺ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይሄን ቪዲዮ ላይክ ያደርጋችሁት እንዲሁም ለወዳጅ ሼር በማድረግ እኔንም ሰፖርት እንድታደርጉኝ እላለሁ። እሺ ኦፕን እንለዋለን። ያው እንደምታዩት ነው። በቀላሉ በዚህ መልክ ቴክስት ቪው ሰርች ሰርተናል ማለት ነው። የዛሬው ቪዲዮአችን ይሄ ነበረ። አመሰግናለሁ።